ብሩክ ለሀይሚ ነጠላ ዜማ ለቀቀላት። ዋው በጣም ደስ ይላል። እንግዲህ ከትናንት ቪዲዮ በኋላ ይመስለኛል ማለት ነው፣ አንቺ የብቼ እስትንፋሴ ነሽ፣ የልቤ ቁልፍ ነሽ፣ የመጀመሬ እንዳት ወድቂ ቃል እምነቴን ሳታውቂ እያለ ዛሬ ማለት ነው። እና በጣም ደስ በሚል ሁኔታ ዘፍኖላታል። መቼም ለሀይሚ ነው ብዬ አስባለሁ። ሌላ አስባለሁ ሌላ ለማን ይሆናል። እና በጣም በጣም ደስ ይላል። የእውነት በጣም ደስ ብሎኛል ማለት ነው። እንግዲህ ሀይሚ ከዚህ በፊት 1-3 ነጠላ ዜማዎችን ለቃ ነበረ። እና እንግዲህ ብሩክም አንዳንድ እያለ እየዘፈነላት ይገኛል ማለት ነው። በጣም ደስ ይላል። ሀይሚ ደግሞ ያው እንግዲህ ፈገግ ብላ ትናንትና መታለች እና በጣም ደስ ብሎናል። እውነት ለመናገር ትናንትና ብዙ ፕሮግራሞችን አሳልፋል፣ ደስ የሚሉ ፕሮግራሞችን እና እሱንም አስመልክቶ አንዳንድ ነገሮችንም አይተናል። ደስ የሚሉ ነገሮችን ነው ያየነ ማለት ነው። በጣም ደስ ይላል። ብሩክም እንግዲህ ቃሉን አክብሯል። በቃሉ መሰረትም ሀይሚዬን እንግዲህ ያው ከጎኗ እንደሚሆንና ምንም ቢሆን ከእሷ ጎን እንደማይጠፋ በየትኛውም ሰዓት እንደሚገኝ እንግዲህ የምወድሽ የማከብርሽ የልቤ ንግስት ነሽ እያለ ነጠላ ዜማ ለቆላታል ማለት ነው። በጣም ደስ ይላል። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ብዛ በያላችሁበት እያልኩኝ እንግዲህ አጠር ባለች ቪዲዮ ከች ብያለሁ ማለት ነው። ይሄን ቪዲዮ ስትጀምሩ በላይክ ጀምሩ ማለት ነው። ውድ ቤተሰቦች ቤተሰብም አድርጉኝ አዳዲሶቹም ማለት ነው። ስለምታበረታቱኝም ለነባሮቹም ለአዲሶቹም እጅግ በጣም አመሰግናለሁ። በተለይ አዲሶቹ በጣም ቤተሰብ እያረጋችኝ ነው አሁን ላይ ማለት ነው። እውነት ለመናገር እግዚአብሔር ያክብርልኝ፣ ሀገራችን ሰላም ያድርግልን። ያለ ሰላም ሁሉም ነገር ባዶ ነው እና እንግዲህ ሰሞኑን ሀይሚዬ ትንሽ ሰላሟን አታ ነበረ እና አሁን ደግሞ ደህና ናት። ያው ትናንትና በሰላም በጥሩ ሁኔታ ነው ያየናተኝ። ስለዚህ በጣም ደስ ይላል። እውነት ለመናገር እንግዲህ ዛሬ ያው ብሩክ ማለት ነው ደስ የሚል ነጠላ ዜማ ለቆላታል። የዛሬ ነው ብዬ አስባለሁ። ለምን ባለባበስም ስለሚታወቅ ማለት ነው። እና ይሄ ምርጥ ልብስ ትናንት የለበሰው ነበር ከሀይሚ ጋር እና እንግዲህ ብሩክ ሸበለው ማለት ነው። ብዙ ሰው ሸበላ እያለም ኮመንት እየጻፈለት ነው። እና የሀይሚ ንግስት፣ የሀይሚ ሸበላ፣ ለሀይሚዬ አንቺ የመጀመሬ፣ እንዳንቺ ሰው አላየሁም፣ እምነቴን፣ ማንነቴን፣ ሁሉ ነገሬን እውነቱን ሳታውቂ እንዳትርቂ፣ ከልቤ እንዳትወጪ፣ እንዳትርቂኝ፣ አንቺ የልቤ ንግስት ነሽ፣ የመጀመሬ ነሽ፣ እንዳንቺም ሰው አላየሁም እያለ እንግዲህ ለሀይሚዬ ሀይሚዬ ሰምተሻለኝ። ስለዚህ ሙሉ በሙሉ የብሩክን ገጽታውን ሙሉ ጸባዩን ሙሉ ሁሉን ነገር ሳታቂ በአንዳንድ ነገር አንዳንድ እንቅፋት ሲመታሽ እንዳታኮርፊ፣ እንዳትለየው፣ እንዳትቀየሚ ለማለት ይመስለኛል አደለ? ሙሉ እምነቴን ሁሉ ነገሬን ሳታቂ እንዳትርቂ፣ አንቺ የልቤ ንግስት ነሽ። እሷም ራሱ የልቤ ካውያ እያለች ነው እና ቪዲዮ ሼር የምታደርገው እውነቴን ነው የምላችሁ። እና አብራችሁ ብትዘልቁ እኔ እጅግ በጣም ደስ ይለኛል። የእውነት በጣም በጣም ከሚባለው በላይ ከሁኔታችሁ አንጻር በጣም ደስ የምትሉ ሰዎች ናችሁ። እውነት ለመናገር ብሩክም ያለው ስርዓት ሁሉ ነገር በጣም በቃ ስነ ስርዓት ያለው ልጅ ነው እና ስነ ስርዓቱ ለሴት ልጅ ለሰው ልጅ ከምንም በላይ ክብር ነው እና ለሰው ልጅ ክብር፣ ለሴት ልጅ ያለው ርሩነት እና በጣም ይመቸኛል ብሩክ ማለት ነው። በጣም ነው የምወደው የማከብረው በራሱ ባለው ሰውኛ ማለት ነው። ሀይሚዬን ደግሞ በጣም እጅግ ማለት ነው እና ከሚባለው በላይ ነው እኔ ደስ የምትለኝ እውነት ለመናገር እንግዲህ ያው እኔም ትናንት በሰራሁት ቪዲዮ ዝም ብዬ የሆነ ነገር ብዬ ነበር እና ስለ ሀይሚዬ ማለት ነው። ስለዚህ ምንም ነገር ሳልል ማለት ነው በቃ እንደዚህ አልፎ አልፎ የሆነ ነገር ስለ ሀይሚ ይባላል እና እባካችሁ እኔ ምንም ነገር አልልም፣ እናንተ ምንም ነገር ላለ ማለት ተቆጠቡ ማለት ነው እና ሀይሚዬ ጠፍታበት የነበረውን ሁኔታ እንግዲህ ሌላ መልክ ሰጥተው ብዙ እያሉ ነው እና እሱ ደግሞ እኛ እውነት መሆኑን ከነሱ ብቻ ስለሆነ የምናውቅ ሚዲያ እንግዲህ ብዙ አብዛኛው ውሸት ስለሚሆን እኔም ውሸት ይሁንላት፣ ውሸት ያደርግላት፣ ለሀይሚዬ የሚወራው ነገር እውነት አይሁን፣ ውሸት ይሁንላት ብዬ ነው የምጸልየው እና እውነቴን ነው የምላችሁ። ትናንት ራሱ ቪዲዮውን ከሰራው በኋላ በጣም ብዙ እያየው ነበር እና በጣም ብዙ ነገር ይባላል ማለት ነው በሀይሚ ዙሪያ ያው ማለት ጠፍታበት የሰነበ
እንደሰነበተችው በጣም በትልቅ ችግር ውስጥ እንደነበረች እሱን አስመልክቶ ነው። እና እኔ ደግሞ እንደዛ ያልኩት ሀይሚዬ በቃ ምንም ይሁን ምን እንግዲህ አይዞሽ እግዚአብሔር ከአንቺ ጋር ይሁን ብዬ ነው ቪዲዮ የሰራሁት። እና ማለት እኛ አሁን ሀይሚና ስለ ሀይሚና ስለ ብሩክ ትናንትና ስለ ቀለበት ነው ስናወራ የነበር፣ ቀለበት አሰረላት እንዲሁም ከውጭ ሀገር ተልኮ ምናምን እያልን ብቻ ስለ ሁለታቸው ነው ስናወራ የነበር። እና የሀይሚ ደግሞ ሌላ መልክ ይዞ በጎን ሌላ ሚዲያዎች ደግሞ ሌላ ነገር እያወሩ ይገኛሉ፣ ችግር ውስጥ እንደነበረች በጣም ማለት ነው። እና እሱን ደግሞ እኛ እውነት መሆኑን በምን እናውቃለን? ማለት ሁሉም የሚያወራው ሁሉም የሚለው ሰው እውነትም ውሸትም ሊሆን ይችላል፣ እውነትም ሊሆን ይችላል ውሸትም ሊሆን ይችላል። በጣም ብዙ ሰው ነው እያወራ ያለው። እና ስለዚህ ከሀይሚ ወይም ደግሞ ወደ ሚዲያ ማምጣት ሳይፈልጉ ቀርቶ ይሆናል ከሀይሚ ከራሷ አንደበት ሳንሰማ አሁን ባለችበት ሁኔታ እኛ ወደኋላ መመለስ የለብንም። ምንም ነገር ላለማለት ተቆጠቡ ለማለት ፈልጌ ነው። ምክንያቱም ከባለቤት እኛ እንትን ላንበልጥ እንችላለን። እሷ እስከምትነግረን ድረስ አንድ ሰው አንድ ነገር ሆኗል ሲባል ያንን ነገር እውነት ውሸቱን እነሱ ነው መናገር ያለባቸው። እና ስለዚህ ምንም ነገር ላለማለት ተቆጠቡ ለማለት ፈልጌ ነው። ብቻ ግን ስለ ሀይሚ ጥሩነት ስለ ሀይሚና ስለ ብሩክ ስናወራ እንደዚህ አይነት ደግሞ ኔጌቲቭ ነገር በጎን ስለ ሀይሚ ሲወራ በጣም ነው ያዘንኩት፣ እውነት ለመናገር ማለት ነው። የትኛውን ቪዲዮ ራሱ ትናንት ለመስራት ተቸግሬ ነበረ፣ በግድ ነው የሰራሁት። እውነቴን እግዚአብሔርን ነው የምላችሁ። ማለት ጠዋት ላይ እየሰራሁት ስለ ቀለበቱ ኖርማል ነው አልሰማውም፣ ግን ቪዲዮ ከተለቀቀ በኋላ እና ከመለቀቁም በፊት በጣም ሚዲያዎቹ ስለ ሀይሚ ብዙ ነገር ይላሉ። እና ሀይሚ እኮ እንደዚህ ነበረች፣ ሀዘን ውስጥ ነበረች፣ በጣም ትልቅ ሀዘን ውስጥ ነው የደረሰባት ምናምን እየተባለ ሲወራ እኔ ስለ ቀለበቱ ቪዲዮ ለመስራት ተቸግሬ በቃ ዝም ከምለውና ያው በቃ ብዬ ቪዲዮ ሰራው ማለት ነው፣ የእነሱ ቪዲዮ ከተለቀቀ በኋላ። ስለዚህ ለዛም ነው የሆነ ምንም አላልኩም፣ ግን ሀይሚዬ እግዚአብሔር ያበርታሽ ብዬ ነው እንትን ያልኩ። ስለዚህ ሌሎቻችሁም ያው በኮመንት እየተጣላችሁ ስለሆነ ማለት ነው እኔ ቻናል ላይ እና ሌሎቻችሁ ምንም ላለ ማለት ተቆጠቡ። ማለት ይሄ ያው ምንም በሰው ዘንድ ሳይሆን በፈጣሪም ስለሆነ ምንም ላለ ማለት ነገር እንቆጠብ ከነሱ እውነተው እስኪገኝ ድረስ ማለት ነው። እና ይሄን ለማለት ነው የመጣሁት ውድ ቤተሰቦች። እንግዲህ ዛሬ ብሩክ ያው አሪፍ ነጠላ ዜማ ለቆላታል። ሀይሚዬም እንግዲህ እግዚአብሔር ከአንቺ ጋር ይሁን፣ ፈጣሪ ይጠብቅሽ፣ ጭንቀትሽንም እግዚአብሔር ያቅልልሽ ነው ምልና እንግዲህ ብሩክም ከጎኗ እንደሚሆን ቃል ገብቷል። እውነት ለመናገር ትናንት የተሰራው ቪዲዮ በጣም ደስ ብሎኛል። ቀለበቱ ብቻ ሳይሆን በቃ ከዚህ በኋላ ምንም ከሀይሚ ጎን እንደማይጠፋ ሀይሚ ስለሆነች በየትኛውም ጊዜ እኔ ከሀይሚ አለው በማለት ብሩክ የተናገረው ነገር ለእኔ በጣም ትልቅ ነውና ምክንያቱም አንድ ሰው ሲከፋው በደስታውም በሀዘኑም ጊዜ ከጎኑ ሲገኝ እጅግ በጣም ደስ ይላል ማለት ነው። እና ስለዚህ ብሩክ አሁንም ከሀይሚ ጎን እንድትሆን እንዳትርቃት አለውሽ እንድትላት